ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 24 ቀን 2016 ዓ.ም ተመረጥ የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደር በሜጀር ጀነራል ውባንታ ባተስም የገቢ ማሰባሰቢያ ዘመቻ ጀምሯል። ብልጽግና በሰሜን ወሎ ዞን ያሰማራቸው ወታደሮቹ ህዝቡን እየዘረፉና እያሰቃዩ መሆኑን ኗሪዎች ገልጸዋል። ዝርዝራለን። የአማራ ፋኖ በጎጃም ብልጽግና ፋኖን ከህዝብ መነጠል በሚል ባዘጋጀው ሰነድ ላይ ምላሽ ሰጥቷል። በተጨማሪም ፋኖ አመራሮች ላይ የሚደረገውን የስም ማጥፋት ዘመቻ በሚመለከት የተሰጠ ምላሽ አለ። በስፋት ዳሰነዋል። የአማራ ፋኖ በወሎ እዝ ወደ ቆቦ ከተማ መግባቱ ተሰምቷል። በወሎ ምድር ትንቅንቁ ቀጥሏል። የብልጽግናው አገዛዝ ከሶማሌላንድ ጋር በወደብ ጉዳይ የሚያደርገው የመጨረሻ ስምምነት በሁለት ወር ውስጥ እንደሚጠናቀቅ ተነግሯል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎንደር በሜጀር ጀነራል ውባንታ አባተ ስም የተሰየመ ዓለም አቀፍ የድጋፍ ማሰባሰብ ዘመቻ አስጀመረ። የአማራ ፋኖ በጎንደር ከብልጽግና አገዛዝ ጋር ከባድ ትንቅንቅ ማድረግን ከጀመረ በርካታ ወራትን እንዳስቆጠረ ገልጾ የትግል አድማሱን በማስፋትና የወታደራዊ ኃይሉን በማጠናከር በስሩ በርካታ ክፍለ ጦሮችን ማደራጀቱንም አንስቷል። የመላውን አማራ ሕዝብ ትግል በአንድና ወጥነት ባለው መስመር ውስጥ ለመምራት ያስችል ዘንድ የአማራ ፋኖ በጎንደር ራሱን ቀድሞ በአንድ ወጥ ወታደራዊ አደረጃጀት ውስጥ በማስገባት እየተንቀሳቀሰ እንደሚገኝ ማስታውቋል። ለዚሁም በቅርቡ ለአማራ ህዝብ ነጻነት የተሰዋው የጦሩ ገበሬ ሜጀር ጀነራል ውባንታ አባተ ታላቁን ከበሬታ ይወስዳል ብሏል። ሜጀር ጀነራል ውባንታ አባተ አደራጅቶልን ያለፈውን ይህንን ፍጹም አማራዊ ተቋም ማጠናከርና ማገዝ የሁሉም አማራ ህዝብ ኃላፊነት ነው ብሏል አደረጃጀቱ። ይህ ለሰብአዊነት ድጋፍ የሚደረግ ግብዣ የአማራ ወዳጅ ለሆኑ የአማራ በደል ለሚሰማቸው ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ነው። በመሆኑም በፈረንጆች አቆጣጠር እስከ ሜ 5 ቀን 2024 ዓ.ም ድረስ የገቢ ማሰባሰቢያ ፕሮግራም ማዘጋጀቱን ይፋ አድርጓል። የዝግጅቱ ዕለት ሜ 5 የፋሲካ ዕለት ከቀኑ 1 ሰዓት ከሰዓት ጀምሮ ሲሆን በዚህ ዕለት በርካታ የአማራ ተቆርቋሪዎች ይታደማሉ። አማራና የአማራ ወዳጆችም በዚህ ዝግጅት እንዲታደሙ የገለጸው የአማራ ፋኖ በጎንደር የሚሰባሰበው ገቢም የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች በአገዛዙ ሰራዊት ጉዳት ለደረሰባቸው ለመከረኛ አማራ ወገኖች የሚውል መሆኑን አሳውቋል። ስብሰባው በዙም ሲሆን የዙም አድራሻው አይዲ 83915253715 ፓስኮድ 828237 ነው። ከዚህ ዕለት ጀምሮ እስከ ሜ 5 ድረስ ዝግጅቱ የሚካሄድ ሲሆን ሜ 5 ከ1 ሰዓት ጀምሮ ግን የመዝጊያ ዝግጅቱ ይከናወናል። በርካታ የጨረታ ብርቅዬ ጌጣጌጦች፣ የባህል አልባሳትና ምስሎች ይቀርባሉ። የመዝጊያው ስብሰባ ሰዓት ሜ 5 ቀን 1 ሰዓት በዲሲ ሰዓት አቆጣጠር ወይም 1 ሰዓት ፒኤም ኢስተርን ታይም ይጀምራል። በስብሰባው የሚገኙ ወገኖች የሚከተለውን አድራሻ በመጠቀም የበኩላቸውን ድጋፍ ማድረግ ይችላሉ ተብሏል። ዜል 12025091952 ፔይፓል ጃን ዋፊግ 10@gmail.com ካሻፕ 12025091952 ብልጽግና በሰሜን ወሎ ዞን ያሰማራቸው ወታደሮቹ ህዝቡን እየዘረፉና እያንገላቱ መሆኑ ተገለጸ። በአማራ ህዝብ ላይ ካለፉት 9 ወራት ጀምሮ የታወጀው ጦርነት በህዝቡ ላይ ዘረፋ፣ እንግልትና ግድያ እንዲፈጸምበት ማድረጉ ይታወቃል። በሰሜን ወሎ ዞን ዞብል አካባቢ የሚኖሩ አንድ ነዋሪ ለሮሃ እንደተናገሩት የብልጽግና ወታደሮች በየቤቱ እየገቡ እህልን ጨምሮ ንብረት እየዘረፉ ነው። ፋኖን ዘራፊና ቀማኝ የሚለው አገዛዙ ራሱ እየዘረፈን ነው የሚሉት ነዋሪው ፋኖ ለ7 ወራት ከኛ ጋር ነበር፣ ሲዘርፍም ሲቀማም አላየንም ይላሉ። እስካሁን ድረስ ባየናቸው መንግስታት እንደዚህ አይነት ዘራፊና ገዳይ መንግስት አይተን አናውቅም ብለዋል። ፋኖ ለሌላ ተልዕኮ ከአካባቢው መውጣቱን ተከትሎ ወደ ዞብል ከተማ የገባው ኃይል የሰው ቤት እየዘረፈ ነው ሲሉ ይገልጻሉ። አዎ፣ የመንግስት ወታደር አሁን ስናስበው አሁን እነዚህ ሰው እነዚህ ፋኖ ማለት መንግስት ዘራፊ ሌባ ይላቸዋን በስም ማለት ነው። ግን እነሱ የመንግስት ባንክ አይነኩ፣ የግለሰብ ንብረት አይነኩ፣ መታወቂያ ራሱ አይጠይቁ፣ ከየት መጣህ ማን የሚባል ጥያቄ በፍጹም የላቸውም። ባንደበታቸው የመንግስት ኃይል ነኝ ያለው ኃይል ግን ምን ያደርጋል? በየገባበት ቦታ ሰው መደብደብ፣ ንብረት መዝረፍ፣ በቃ ሰውን ማንገላታት፣ መግደል፣ ይሄ ነው ተግባራቸው። እና መንግስት ነኝ የሚለው አካል ምን አይነት እኛ ቅጥንብሩ ጠፋን በእውነት እንደው የእግዚአብሔር ቁጣ ሆኖ ይሁን እኛ አልገባንም። መንግስት ሲገባ እኮ ህዝብ ይደሳና አይ መንግስት ከገባልና አረፍን እንግዲህ በሰላም እንኖራለን
ማለት ቀርቶ መንግስት በገባ ሰዓት ህዝቡ ዱር ይገባል። በቃ ህዝቡ ይሰቃያል። ያው ውስጥ ቤት ይዘጋል። መኪና ትራንስፖርት አይገኝም፣ ይዘጋል። በቃ ዝም ብሎ ህዝቡ መጉላላት መጉላላት ነው። እኛ የዚህን አይነት ክስተት በእንዲህ በተፈጠርንበት ዘመን አሁን ራሱ ከደርግ ዘመነ መንግስት ጀምሮ ከዚያ ወዲህ ያለው ኢህአዴግ ከገባ ጀምሮ ያለውን ሁኔታ አውቃለሁ። እንደዚህ አይነት ይሄ ሰውዬ ከተሾመ ጀምሮ ያለው ነባራዊ ሁኔታ አጠቃላይ እኔ እንጃ። የሃይማኖት አባቶችን መግደል፣ ሰውን በየስርሰው ማስገደል፣ ማፈን፣ ማፈናቀል። ነዋሪው አክለውም ያገዛዙ ጦር ወደ አካባቢያችን ሲገባ ፋኖን ይዛችሁ ቆይታችኋል በሚል ሲደበድቡን ነው የሚውሉት ያሉ ሲሆን፣ ፋኖቹ ግን በጭራሽ ምንም አያደርጉንም ብለዋል። ግን እነሱ ገብተው ህዝቡን በሉላ መደብደብ፣ በቃ ፋኖን እይዛችሁ ኖራቸዋን። ከዚህ እንደ የታጠቁ ኃይሎች አሉ እንደ እነሱ። እኛ እነሱን ማባረር እንችላለን፣ አቅም አለን። አርሶ አደር ነን ሁላችንም። አርሶ አደሩ ደግሞ አንዳንድ መሳሪያ ቢኖረውም ማንንም መከላከል አይችልም፣ አቅም የለም። ሀ የምንውለው ከእርሻ ነው። ልጆች ጋር ነው የምንጓዘው፣ ፍየል ጋር ነው፣ ከብት ጋር ነው አለን። ግን ያን ሲመጣ ይህን ሲመጣ የትም ኑሮ የትም ኑሮ ሲመጡ እነሱ እኛም መደብደብን። እነኞቹማ አይነኩንም፣ እሱም አይነኩንም። ማኖቹ ማንንም ማንንም አይጠዩም። ይህ መንግስት አካል ነኝ ያለው ሰው ሲዘርፍና ሲደበድብ ስታዩ ወደ ማን ይጮሃል? እንዲ ለፈጣሪ በቀር ለፈጣሪ ካልሆነ በቀር ወዴት ይደረስ? እንዲ ለማን ይጮሃል? የአማራ ፋኖ በጎጃም ብልጽግና ባዘጋጀው ፋኖን ከህዝብ የመነጠል ሰነድ ላይ ምላሽ ሰጠ። ብልጽግና ፋኖን ከአማራ ህዝብ ጋር ለመለየት በሚል በብልጽግናው አገዛዝ ባለ 36 ገጽ ሰነድ ተዘጋጅቶ ለውይይት መበተኑ ታውቋል። ይህን በሚመለከት ምላሽ የሰጠው የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ጸሐዩ ፋኖን ከአማራ ህዝብ ጋር መለየት ማለት ልጅ ፋኖን ከአባት ፋኖን መለየት ነው ሲል የአማራ ህዝብና ፋኖ አንድ መሆናቸውን ገልጿል። ህዝባችን እያበላን እያጠጣን ከመሆኑን ባሻገር በቡድን ተደራጅቶ ራሱን እያስተዳደረና አገዛዙን እየተዋጋ መሆኑ ይታወቃል ሲልም አብራርቷል። በተጨማሪም የባህር ዳር የደብረ ማርቆስ የሞጣ ህዝብ አንገብርም እያላችሁ ባለበት ሁኔታ ህዝብ የሚሉት የናይሮቢን ነው ወይስ የካርቱምን ነው በማለትም ይጠይቃል። ፋኖ ማርሸት ይህ ትውልድ በርካታ የአማራ ሸክሞችን ያራገፈ ነው ያለ ሲሆን ለበርካታ ጥያቄዎች መልስ የሰጠም ነው ብሏል። እና ፋኖ ከህዝቡ ተነጥሏል የሚል መግለጫ እንዴት ነው? የኔ አባት ከኔ የሚነጠለው እንዴት ነው? የኔ እናት ከኔ የምትነጠለው? የኔም እናት እኮ ፋኖ ናት። አባትዮ ፋኖ እና ልጁ ፋኖ አለቀ። አባትዮው ፋኖ እና ልጁን ፋኖ መነጣጠል ይቻላል? ሁለት ማድረግ ይቻላል? አይቻልም። መስዋዕትነት እየከፈለ ያለ እኮ ገበሬው ነው። ያመረተውን ምርት እንኩ ብሉ ጠጡ እያለ እኮ በየቤቱ እየደገሰ የሚያበላ ገበሬው እኮ በቡድን በቡድን ተደራጅቶ እኮ ራሱን አደራጅቶ ሲቪል አስተዳደር መስርቶ ማህበራዊና ፖለቲካዊ ችግር እየፈታ የተጣላ እያስታረቀ የበደለ እያስካሰ የቀማ እያስመለሰ እየተዋጋ ያለው ጥይት ድምፅ ትልቁምባ እየነሳ ወደ ጠላት አልቤት መንሽሩ እየወለወለ የሚዋጋው እኮ ገበሬው ነው። ህዝብ የትኛው ነው? ፋኖ የትኛው ነው? ከተማ ያለው ባህር ዳር ያለው ደብረ ማርቆስ ፍኖተ ሰላም ያለው ህዝብ አልገብርም ምንም አታበጣም ካለ፣ ገጠር ያለው ማህበረሰብ ጠመንጃውን ይዞ እየተዋጋ በክፍለ ጦር በሻለቃ ከተደራጀ እነሱ ህዝብ የሚሉት የትኛው ነው? የናይሮቢን ህዝብ ነው? የካርቱምን ህዝብ ነው? የሞቃዲሾን ህዝብ ነው? የትኛው ነው ህዝብ የሚሉት? ይሄ ነው እና የውድቀት ምልክት ነው። የደርግ ጄኔራሎች አስመራ በሻቢያ ከመያያዟ ከሁለት ቀን በፊት አስመራ ቁጭ ብለው መግለጫ ይሰጡ ነበር እና እነ አብይ አህመድም አስታጥቂም የገጠማቸው ይሄ ነው። ይህንን ጆረፌ ስርዓት ገርስሰነዋል፣ ጥለነዋል። እኛ ምናልባትም ከሌሎች ኢትዮጵያውያን ጋር በመተባበር የሀይል ተዋጽኦ አድርገን የሀሳብ ተዋጽኦ አድርገን መጪዋን ኢትዮጵያን ለመገንባት ነው እየተዘጋጀን ያለው። ሌላው ይሄ ማጥቃት መከላከሉ በፋኖ የበላይነት እየተጠናቀቀ እየተቋጨ እንደሆነ ግልጽ ሆኗል። እነሱም እኛም እናውቋለን፣ ሌላውም ዓለም አቀፍ ማህበረሰብ ይረዳዋል። መግለጫ መስጠት ነው የቀራቸው። መግለጫ በየቀኑ ይጮኋሉ፣ ይለፈልፋሉ። ምንም ፎጭ ጠብ የሚል ነገር የላቸውም። የማህይም የሌባ ጥርቅም ናቸው። እኔ በጣም የማዝነው ይሄ ትውልድ የጻፈው ታሪክ ለሰማይ ለምድር የከበደ ከመሆኑ የተነሳ ብዙ ቆሻሻዎችን ያራገፈ ከመሆኑ የተነሳ
ያኛው ትውልድ ለምንድን ነበረ ለመሃይማንና ለሌባ ለአጭበርባሪ ሀገር አስረክቦ ለቅሶ የተቀመጠው? ለምንድን ነበረ ሲታሰር ሲገደል የኖረው? ለምን ነበር አብዮት ያላስነሳው የሚል ጥያቄ ሁሌ አእምሮ ላይ ይመላለሳል። እና ይሄኛው ትውልድ ግን የዚህ ሁሉ መልስ ይዞ የመጣ ለዚህ ሁሉ ጥያቄ መልስ አዘጋጅቶ በተግባር መልሱን በደሙ በአጥንቱ እየመለሰ ያለ ትውልድ ስለሆነ ደስተኛ ነን። ስርዓቱ ግን ለአንዴና ለመጨረሻ ጊዜ ተቦርቡሮ ንፋስም ውሃም ጎርፍም እያስገባ የመጨረሻው መገሰስ ነው የቀረው። በቅርቡ እንቋጫዋለን። እሱ ማርሸት በክልሉ ያሉ የብልጽግና ባለስልጣናትን ግድያ በሚመለከት በሰጠው ማብራሪያ ከዚህ ቀደም ከደመቀ መኮንን ጀምሮ እጅ እንዲሰጡ ጥሪ አቅርበናል፣ ነገር ግን እጃቸውን ያልሰጡና ያልመጡ በሙሉ እጣፈንታቸው ሞት ነው ብሏል። አክሎም የአማራ ፋኖ አሁን ላይ አንድ ላይ ለአንድ አላማ እየታገለ ነው ያለ ሲሆን በቅርቡ ግን በአንድ አደረጃጀት እንመጣለን ሲል ተናግሯል። አያይዞም ራሱ ፋኖ ማርሸትን ጨምሮ በፋኖ አመራሮች ላይ በማህበራዊ ሚዲያ የሚደረገውን የስም ማጥፋት ዘመቻ በሚመለከት ምላሽ ሰጥቷል። ባለፉት 40-50 ዓመታት ሞክረው አልሆነ ያላቸውን ስልጣን የማግኘት የወንበር ባለቤት የመሆን ምኞት ዛሬ በወጣቱ ትውልድ ላይ በዚህኛው በአዲሱ ትውልድ ትግል ላይ ተንጠልጥሎ ለማግኘት የመሻት አካሄድ ስለተቀለበሰ በንዴት የሚደረግ ነገር ነው እና የኢሰፓ ርዝራዥ፣ የኢህአፓ ርዝራዥ፣ የሌላውም ርዝራዦች የኢህአዲግ ርዝራዦች ናቸው እነዚህ ይህን በአዲሱ ትውልድ ላይ መርዝ እያመጡ በመርጨት ትግልን የመጎተት የማደናገር ስራ የሚሰሩት። እኔ እንደው አንድ ምነግርህ በ77 አንድ ሰው እየጠየቁት ነበረ ትናንትና። በ77 የረሃቡ ጊዜ እንደው ወይ ገንዘብ ኖሮህ ወይ እህል የሚበላ እህል ቢኖርህና ረሃቡ መሀል ብትሆን ወይም ሰዎችን የመርዳት እድል ኖሮ እዚያ ቦታ ላይ ብትሆን እዚያ ጊዜ ላይ ምን ታረግ ነበር ስለው እንበው ነው የተናነቀው። ስጋዬን ቆርሼ በቢላዋም ሸንሽኜ አበላቸው ነበር ለወገኖች አለኝ። በ77 ኃላፊነት ላይ ተቀምጠው የእርዳታ ስንዴ የሸጡ ሰዎች እንዴት በእኛ ዘመን መጥተው ድጋሜ ትግላችንን በገንዘብ አታለው ጠልፈው ለማኮላሸት ጥረት ያደርጋሉ? 2 ዘመን 3 ዘመን 30-40 ዓመት በህዝብ የነገዱ ሰዎች ድጋሜ መጥተው ሌላ አዲስ ንግድ ፍቃዳቸውን አድሰው በፖለቲካችን ለመሸቀጥ ሲዳዱ ማየት ቃል የለውም ለመግለጽ። በነገራችን ይሄ ነው እየሆነ ያለው። ስለዚህ የቀደመ ምኞትና መሻታቸው አልፈጸም ሲል ተመልሰው ወደ ስም ማጥፋት ነው የሚሄዱት። እኔ ስቅ ያለው ባየሁት በሰማሁት ነገር ስቅ ያለው 20-30 ውይይት አድርጌያለሁ ከበርካታ ሰዎች ጋር። 20-30 አይደለም 20-30 ሺህ ሪከርድ ማድረግ ይችላሉ። ምንም የሚጨንቀኝ ሰው አይደለሁም። እለታዊ ስራዬን አውቀዋለሁ። መዳረሻ ጎሌን አውቀዋለሁ። በየቀኑ መፈጽመውን ተግባር ስለማውቀው ሌላ የሚሸማቀቅ ሌላ አድማጭ ካላቸው ወደ ሌላ ሰው ሂዱና ይሞክሩ። የበታችነት ስሜት የሚያሰቃያቸው በርካታ መሀይማን አሉ። ለእነሱ ቦታ የለንም እኛ። ይሄኛው ትውልድና ይሄኛው የትግል ስታይል ይሄኛው አብዮት ለየት ያለ ነው በጣም በአይነቱም በሂደቱም ለየት ያለ ስለሆነ ስነ ልቦና እንትኑም ከፍ ያለ ስለሆነ ለወረኛ ጊዜ የለንም። ሚሊዮን የተግባር ሰዎች ጋር ነው በየቀኑ የምናወራው የምንገናኘው ስራ የምንሰራው ጉዳይ የምንፈጽመው እና ተዋቸው ቁጭ ብለው ያወሩ። ሌላው የአማራ ዲያስፖራ ዛሬ መንቃት አለበት። የመጨረሻው ዘመን የመጨረሻው ትግል የመጨረሻው አብዮት ላይ ነው ያለ ነው። በዚህ ዘመን ሊነቃ ይገባዋል። በነገራችን ላይ በዚህ ዘመን ያልነቃ የአማራ ዲያስፖራ አማራ ባይሆን ይሻለዋል። ቃል በቃል ነው የምናገረው። አማራ ባይሆን ይሻለዋል። በቃ ይጠይቅ፣ ይመርምር፣ ያንብብ፣ ይወቅ፣ ይረዳ፣ ይገንዘብ፣ ሚዛናዊ ይሁን፣ ከስሜት ነጻ ይሁን፣ እውነት ላይ ይቁም። ትግላችንን ለማኮላሸት ለመጥለፍ የሚሄዱ ሰዎችን እያሰጣን ነው እንደ ብቅል በአደባባይ የምናገረው። እኛ በየቀኑ በዙያ 3 የሚነደው የደሃ ቤት በየቀኑ በክላሽ በብሬን በስናይፐር ጥይት ግንባሩ የሚመተው የወንድሞቻችን አጽም ይፋረደናል። ዛሬ አስመስለን ዋሽተን ብናል የወንድሞቻችን አስክሪን ስንሸከም እየዋልን ደም አስክሮን ለማንም ወረኛ በይሁንታ የምናልፈው በሆደ ሰፊነት ብለን ችለን የምናልፈው ነገር የለም። ምክንያቱም እዚህ በሺዎች የሚቆጠሩ ወገኖቻችን ደም ነው በየቀኑ አደራቸው አለብን። አጽማቸው ይወቅሰናል። ለዚህ ስንል ለጥሩ አላማ ስንል ለሚከፈለው መስዋዕትነት ቤዛ ለሆኑ ወገኖቻችን ስንል እውነትን እንደ ቀጭን ክር ረግጠናት ልናልፍ ልንረማመድባት ግድ ይለናል። በዚህ የሚመጣብን ካለ ማንንም አንደራደርም ማንንም። ታላቅ ውህደት የፈጸመው የአማራ ፋኖ ወሎ እዝ ወደ ራያ ቆቦ ከተማ መግባቱ ተሰማ። የምስራቅ አማራ ፋኖና የወሎ እዝ ጥምረት በፈጠሩ ማግስት የብልጽግና ጦር እየፈረካከሱ ታላላቅ ጀብዶችን እየተፈጸሙ ነው። ከወልዲያ እስከ ቆቦ፣ ከመርሳ እስከ ወግዲ ከባድ ውጊያ እየተደረገ ሲሆን የብርሃኑ ጁላ ጦርም የወሎ ፋኖችን የህብረት ክንድ መቋቋም አቅቶት እየሸሸ ነው። ላለፉት 3 ቀናት በቀጠለው ጦርነት ድል በድል ሆኖ የቀጠለው የአማራ ፋኖ በወሎ እዝ ታላላቅ ከተሞችን ከብልጽግና ሰራዊት እያስለቀቀ መሆኑም እየተነገረ ነው።
በትናንትናው ዕለት ከጧቱ 11 ሰዓት ጀምሮ አራዱምና ራያ ቆቦ ከተማን ከብልጽግናው አገዛዝ ለማስለቀቅ የተደረገ ትንቅንቅ በውጤቱ እየተቋጨ መስሏል። በዛሬው ዕለት በቆቦ ከተማ እየተካሄደ ያለው ተጋድሎ የቀጠለ ሲሆን በርካታ የፋኖ ኃይልም ወደ ከተማዋ ገብቷል። በአንጻሩ ደግሞ የብርሃኑ ጁላ ጦር ከተማውን ለቆ እየወጣ መሆኑ እየተነገረ ነው። ይህን ትንቅንቅ ተከትሎም በዛሬው ዕለት ከአዲስ አበባ መቀሌ በሚወስደው ዋና መንገድ ዝግ መሆኑ ታውቋል። የአማራ ፋኖ በወሎ እዝ ከትናንት በስቲያ ጀምሮ በወልዲያ ዙሪያ በላስታ በደቡብ ወሎ ወግዲ አካባቢዎች ታላቅ ተጋድሎ እያደረገ ነው። በዚህም ተዝቆ የማያልቅ ድል እያገኘ መሆኑን የፋኖ መሪዎቹ ጭምር እየተናገሩ ነው። ይህ ያስደነገጠው የብልጽግና ጦርም የምስራቅ አማራ ፋኖን ዩኒፎርም የባህር ኃይል ወታደሮችን በማልበስ በፋኖ ስም ለዝርፊያ ማሰማራቱን ዋርካው ምሬ ወዳጆ ተናግሯል። ብልጽግና ከሶማሌላንድ ጋር የተፈራረመው የመግባቢያ ስምምነት በሁለት ወር ውስጥ ወደ ትግበራ ውል ይሸጋግራል ተባለ። የበርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ የሶማሌላንድ ባለስልጣናት አቅደዋል። ለዚህም የወደብ አጠቃቀምና የጉምሩክ ስርዓቶችን የተመለከተ ስምምነት በኢትዮጵያና በሶማሌላንድ መካከል መፈረም አለበት። ስምምነቱ በሚቀጥሉት 60 ቀናት ሊፈረም እንደሚችል የሶማሌላንድ የወደቦች አስተዳደር ባለስልጣን ኃላፊ መናገራቸውም ተዘግቧል። ይህም መርህ አልባው አብይ አህመድና አገዛዞቹ የኢትዮጵያን ህዝብ ወደብ አስገኝልህ በሚል ነጭ ውሸት ለመደለል ከሞከሩ ከጥቂት ወራት በኋላ ይሁን እንጂ ይህን ስምምነት ብልጽግና ከሶማሌላንድ ጋር ከተዋዋለው የእውቅና መስጠት ውል ጋር ይገናኝ አይገናኝ የተባለ ነገር የለም። እኛ ለኢትዮጵያ ምርት ኮሪደር አለን የሚሉት የሶማሌላንድ የወደቦች አስተዳደር ባለስልጣን ዳይሬክተር ሳዕዲ ሐሰን አብዱላህ በርበራ የተሻለ አማራጭ እንደሚሆንም ይናገራሉ። ሳዕዲ ሐሰን ከበርበራ እስከ ሞጆ እና ከጅቡቲ እስከ ሞጆ ያለው ርቀት ተመሳሳይ ነው፣ ነገር ግን በእኛ አካባቢ መንገዱ ተራራማ አይደለም ሲሉ ለዶቼ ቬለ ተናግረዋል። ከአነስተኛዎቹ ጀልባዎች እልፍ ብሎ 3 ግዙፍ መርከቦች ይታያሉ። መርከቦቹ በጊኒቢሳዋ፣ ቶጎና ፓናማ የተመዘገቡ ናቸው። ከሁለቱ መርከቦች እህል ወደ ጭነት ተሽከርካሪዎች መራገፍ ጀምሯል። የዓለም የምግብ መርሃ ግብር ወደ ኢትዮጵያ የሚያስገባውን የእርዳታ እህል የሚያጓጉዘው በርበራ ወደብ በኩል በወደቡ ለኢትዮጵያ ገበያ የሚቀርቡ ተሽከርካሪዎችም እንደሚጓጓዙ የሶማሊላንድ የወደቦች አስተዳደር ባለስልጣን ዳይሬክተር ሳይድ ሐሰን አብዱላይ አንዴ ስምምነቱን ከተፈራረምን በመጀመሪያው ዓመት ከኢትዮጵያ ጭነት 30% እናስተናግዳለን ሲሉ አስረድተዋል። ይህ ስምምነት ከተፈጸመ በኋላ ኢትዮጵያ ከጅቡቲ ጋር የሚኖራት ግንኙነት ምን ይሆናል የሚለውም እየተጠበቀ ነው። የሆነ ሆኖ ግን አሁን ላይ አብን የሚመሯት ኢትዮጵያ በገዛ ፈቃዷ የምትንቀሳቀስ ሉዓላዊት ሀገር ሳትሆን በዩናይትድ አረብ ኤምሬቱ ገዢ ቢንዛይዳ ፍላጎትና ጥቅም የምትንቀሳቀስ ቅኝ ተገዥ ሆናለች። በተጨማሪም ኢትዮጵያን ከሶማሊያ ጋር ጦር ያማዝዛል የተባለው ብልጽግናና ሶማሊላንድ የተፈራረሙት የመግባቢያ ስምምነት ወደ ተግባር የሚያሸጋግረው የመጨረሻ ውል በተመሳሳይ በሁለት ወራት ገደማ ይጠናቀቃል ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።